የዛሬው አስቸኳይ መልእክት አራት ናቸው። አራተኛው ለኔ ለራሴ ነው የተነገረኝ፣ እሱንም እነግራችኋለሁ። ሶስቱ ግን ለዓለም ነውና ትሰሙታላችሁ ማለት ነው። እና እንደ እግዚአብሔር ፈቃድ ትንቢት ወይንም ትንቢታዊ መልእክት የሚተላለፈው እንደነገርኳችሁ ሰዎች እንዲዘጋጁ ነው፣ ለንስሐ እንዲበቁ እንዲዘጋጁ ነው። እንግዲህ በየዓመቱ የማስተላልፍላችሁ መልእክት ያው ይደርሳል እንደምታዩት ነው። እንግዲህ ደግሞ ለ2017 ደግሞ ምን እንደሚሆን ነግራችኋለሁ። በደንብ አዳምጡት። አዳምጣችሁ ደግሞ መተርጎም ነው እንግዲህ መተርጎም ነው፣ በእያንዳንዳችሁ ሕይወት ውስጥ መተርጎም ነው። የሚናገረው እግዚአብሔር ነው፣ ገብረ መስቀል አይደለም። የኔ የራሴ መልእክት የለኝም፣ የራሴም ጉዳይ የለኝም፣ ስለ እኔም ምንም የምፈልገው ነገር የለም። ግን ሰዎች የሚድኑበት፣ ሰዎች ህይወት የሚሆንበት፣ ሰዎች ነፍሳቸውንም ስጋቸውንም የሚያድኑበትን መልእክት እግዚአብሔር የገለጸልኝን ወላዲተ አምላክ የገለጸችልኝን በጾም በጸሎት ያገኘሁትን እግዚአብሔር የነገረኝን ነገር ወደ እናንተ ማድረስ ነው። ለእኔ ለኃጢአተኛው አገልጋይ ጸልዩልኝ። ሁላችሁ ጸልዩ ያለው አትርሱን ያሉትን ሁሉ እግዚአብሔር አይርሳብን። የሞቱትን ነፍስ ይማርልን፣ የታሰሩትን ያስፈታልን፣ በስደት ያሉትን እግዚአብሔር ለሀገራቸው ያብቃለን። መልእክቱ ነሐሴ 15 2016 ነው። አስቸኳይ መልእክት የተላለፈው ማለት ነው። ተንቢሉ ላይ አስቀምጠንላችኋል። ነሐሴ 15 2016 በዚህ ሰዓት በቀጥታ ስርጭት በእማማ ሚዲያ በእማማ ፌክሳ እንዲሁም በመስቀል ቲክቶክ በቀጥታ ታገኙታላችሁ። ላልሰማ ሰሙ፣ ላልደረሰው አዳርሱ። እግዚአብሔር ይርዳችሁ። መልእክቶቹን እነግራችኋለሁ። አስቸኳይ መልእክት አንደኛ፣ በቤተ ክርስቲያን የሚገባ የሚወጣ እንዳይኖር፣ በቤተ ክርስቲያን የሚገባ የሚወጣ እንዳይኖር ቤተ ክርስቲያን በዛገና ባሮጌ ቆርቆሮ ታጥራለችና እዘኑ አልቅሱ ተብላችኋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ባሮጌና በዛገ ታጥራለች፣ እዘኑ አልቅሱ ተብላችኋል። አንደኛው። ሁለተኛው ደግሞ በ2020 ዓመተ ምሕረት ከአራት ዓመት በኋላ ማለት ነው። በ2020 ዓመተ ምሕረት በኢትዮጵያ ምድር በአራቱም ማዕዘን መብራት ይጠፋል። ከታች ያለው ወደ ላይ ይወጣል፣ ይደበላለቃል።
ስለዚህ ደግሜ ለምደራጁ በ2020 ዓመተ ምህረት በኢትዮጵያ መድር ባራቱ ማዕዘን መብራት ይጠፋል ውሃ ይደፈርሳል የላዩ ወደ ታች ወርደ የታቹም ስለዚህ ንስሐ የገባችሁ አልቅሱ እዘኑ ጸልዩ ተብላችኋል ይህን ክፉ ነገር እንዲያረቀው እግዚአብሔር ንስሐ እየገባችሁ ኃጢአታችሁን እየተናዘዛችሁ እዘኑ አልቅሱ ተብላችኋል ሁለተኛው ይህ ነው ሶስተኛው ደግሞ በተደጋጋሚ ጸሎት አድርጋችሁ ስለት ተስላችሁ በተደጋጋሚ ጸሎት አድርጋችሁ ስለት ተስላችሁ መልስ ያላገኛችሁ ኃጢአታችሁን ተናዛችሁ ንስሐ ገብታችሁ ብትለምኑ መልሱን ታገኛላችሁ ተብላችኋል። እደግመዋለሁ ሶስተኛው ስለታችሁ ያልደረሰላችሁ መልስ ያላገኛችሁ ንስሐ ገብታችሁ ብትለምኑ መልሱን ታገኛላችሁ ተብላችኋል። በደንብ አዳምጡ። ብዙ ሰው አላለው ስለት ያልተፈጸመልኝም ይላል። ለምንድን ነው? ስለዚህ ኃጢአታችሁን ለካህን ተናዛችሁ ንስሐ ገብታችሁ ከጸለያችሁ ከለመናችሁ ከተሳላችሁ መልሱን እሰጣለሁ በቅጽበት በቶሎ መልሱን ታገኛላችሁ ተብላችኋል። አስመሳዮች እምነቱ ሳይኖራቸው አስመሳይ ሰባካያን ሁሉ ይጠፋሉ። ያንተን ግን ድምጽህን ከፍ አድርጌ ብዙ የሚድኑ ነፍሶች አሉ። ከዚህ በኋላ በዓለም ላይ ድምጽህን ከፍ አድርጌ እንዲሰማ አደርጋለሁ። የሚድኑ ነፍሶች አሉ ብሎኛል። ስለዚህ ከአስመሳዮች ራቅ ነው። አስመሳይ እምነቱ ሳይኖራቸው አስመሳይ ሰባካያን አስመሳይ አስተማሪዎች ይጠፋሉ። አንተ ግን በእውነት ለሚድኑ ነፍሶች ብሎ ማለት ነው ድምጽህ ከፍ ብሎ በዓለም ላይ እንዲሰማ አደርጋለሁ የሚድኑ ነፍሶች ስላሉ ብሎኛል። ጸልዩልኝ። አዎ የእግዚአብሔር ቃል በሁሉም ቦታ እንዲሰማ የእግዚአብሔር ቃል የሰሙ ደግሞ እንዲድኑ መንግሥተ ሰማያት እንዲገቡ ልመናዬ ነው፣ ምኞቴ ነው። በነፃ ነው የማገለግለው፣ ከልብ ነው የማገለግለው፣ አምኜ ነው የማገለግለው። ስለዚህ እግዚአብሔር ይህንን ከፍ እንዲያደርገውና መዳን ያለባቸው ሰዎች ሁሉ እንዲድኑ የእግዚአብሔር ቃል ድምፁ የእግዚአብሔር ወንጌል ይህ የመንግሥት ወንጌል በዓለም ሁሉ እንዲደርስ መዳን ያለባቸው እንዲድኑ እግዚአብሔር ያድርግልን። መልእክቱ እነዚህ ናቸው። አራቶቹ መልእክቶች እንደነገርኳቸው አንዱ የኔ ነው ብያቸዋለሁ። እንግዲህ ብዙ ሰዎች አሉ ገብረ መስቀል እስካሁን ድረስ እንዴት ኖረ? ብዙ አሳዳጆች ብዙ የሚጣሉኝ ብዙዎቹም ሞተዋል እና እንዴት ኖረ እያሉ ድምፁም
እንዳይሰማ ስራውም እንዳይሰራ ብዙ የሚታገሉ አሉ። ሌባ ነው፣ አጭበርባሪ ነው፣ አታላይ ነው የሚሉ በጣም ብዙ አሉ። እና በግልጽም ደግሞ የሚናገሩም አሉ። ያ ሁሉ ሰው ሞቶ ይሄ ሁሉ ሰው ሲሞት እሱ እንዴት በሕይወት እስካሁን ኖረ? መቼ ነው የምትሞተው ያለኝም አለ። ለኔ መሞት አታስቡ ማለት ነው። እንግዲህ እግዚአብሔር ፈቅዶና ወዶ ይሄው 60 አመት አኖረኝ። መስከረም 16 የነገው 60 አመቴን አከብራለሁ። መስከረም 16 ደስ ይበላችሁ። እግዚአብሔር ይመስገን 60 አመት ያኖረኝ እግዚአብሔር። በ15 አመቴ ነው አገልግሎት የጀመርኩት። 71 አመተ ምህረት በ1971 አመተ ምህረት አገልግሎት ጀምሬያለሁ በ15 አመቴ። ስለዚህ ያኖረኝ እግዚአብሔር ነው። አሁንም የሚያኖረኝ እግዚአብሔር ነው። እሱ ነው የሚረዳኝ። እናቴም አባቴም መድኃኔ ዓለም ከነናቱ ነው። ወላዲተ አምላክ ቅድስተ ቅዱሳን እና የዓለም መድኃኒት የሆነው መድኃኔ ዓለም ክርስቶስ ነው ለኔ ያለኝ። ምንም የለኝ፣ ሀብት የለኝ፣ ገንዘብ የለኝ፣ ንብረት የለኝ፣ ምንም የለኝም። ያሉኝ ድንግል ማርያምና ልጇ ኢየሱስ ክርስቶስ ነው። ሌላ ምን አለኝ? ስለዚህ ብኖርም ለማስተማር፣ ለማገልገል፣ ድሆችን ለመመገብ፣ ድሆችን ለመርዳት ብኖርም ባልኖርም ወደ አምላኬ ለመሄድ ባልኖርም፣ አዎ አዲስ በጌታ በኢየሱስ ክርስቶስ አዲስ ፍጥረት መሆን ያስፈልጋል ይላል ቅዱስ ጳውሎስ። ስለዚህ እኔ ባልኖር ወደ አምላኬ መሄድ ነው የምፈልገው፣ ብኖር ደግሞ ድሆችን መመገብ፣ እናንተ ማገልገል፣ ማስተማር ነው። ስለዚህ መቼ ነው የሚጠፋው የሰውዬ እያላችሁ የተሳላችሁ የደከማችሁ ሁሉ አትድከሙ። ደግሞ 60 ዓመት ሞልቶኛል፣ ችግር የለም። እና እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞች ከሚጠሉኝ ደግሞ የሚወዱኝ እንደሚበዙ አውቃለሁ። ከሚጠሉኝ የሚወዱኝ ብዙ፣ በሃይማኖት ብቻ አይደለም። ከፕሮቴስታንቶች የሚወዱኝ አሉ፣ ከሙስሊሞች የሚወዱኝ አሉ፣ ከኦርቶዶክስ የሚወዱኝ አሉ። ከሁሉም እምነት ሰው በመሆኔ ሰው በመሆናቸው ብቻ በሰውነት በሰብአዊነት የሚወዱኝ በጣም ብዙ ናቸው። ከሚጠሉኝ የሚበዙኝ ይወዳሉ፣ ይበዛሉ። ነገር ግን ጠላታችን አንድ እንደሆነ አውቀዋለሁ። ያም ዲያብሎስ ነው። በእስር ቤትም በብዙ መከራ በብዙ ስቃይ አልፈናል፣ እዚህ ደርሰናል። ግን አልሞትንም፣ አለን። እግዚአብሔር የተመሰገነ ይሁን። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ እኔ ከዚህ ዓለም ላይ የምፈልገው የሰው ነፍስ ወደ እግዚአብሔር መንግሥት እንዲገባ፣ ሰዎች በሕይወታቸው እያሉ እንዲረዱ፣ ቤተ ክርስቲያን እንድትረዳ። አገልግሎቴ ይሄ ነው። እናም ይህንን የነገርኳችሁ አሁን እግዚአብሔር ድምፅህን ከፍ አድርጌ በዓለም እንዲሰማ አደርጋለሁ እሚድኑ ስላሉ ብሎ ስለነገረኝ ነው። እና እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉ እንዲሰማ ሰምተን ለመዳን ጸልየን ለመሰማት እንዲያበቃን የአምላካችን ቅዱስ ፈቃዱ ይሆንልን። ኢትዮጵያን ይማርልን። ኢትዮጵያን ያስተምርልን። ለዓለም ሁሉ ሰላም ይስጥልን። የሚሻለውንና የሚበጀውን እግዚአብሔር ያድርግልን።